ትልቁ የዚህ ሀገር ፈተና ፖለቲካል ማርኬት ፕሌስ ነው መገረዝ ያለበት ተውት እሱ ነው ለብልጽግና ባለን ጉጉትና ስራ ላይ እንቅፋት የሚሆን ፖለቲካል ማርኬት ፕሌስ ባይሁ ኮርኩሩክ መገረዝ አለበት አደገኛ ስለሆነ ጉዞአችንን ስለሚያቆመን እስካሁን ያለው ሪፎርም ፖለቲካል ሪፎርም የህግ ሪፎርም የተቋም ሪፎርም የኢኮኖሚ ሪፎርም ብለን በትንሹ በትንሹ አንደኛ ፖለቲካል ሪፎርም ምን አለ ባለፉት ሶስት አራት አመታት ምን ሰራን ብለን እንመልከት አንደኛ በርካታ ሬስትሪክሽን ነበረ አንስተናል ከሀገር ውስጥ መውጣት የማይችሉ ሰዎች አሉ በሺ የሚቆጠሩ ሀገር መግባት የማይችሉ ሰዎች አሉ ተነስቷል ይሄ ፖለቲካል ሊበራይዜሽን ስለሆነ ተነስቷል። በኢትዮጵያ ታሪክ ሻል ያለ ምርጫ ተካሂዷል። በኢትዮጵያ ታሪክ ፎር ታይም የተቃዋሚ ፓርቲ አመራሮች ያሉበት መንግስት ለመጀመሪያ ጊዜ በጋራ ፖሊሲ ዲስከስ የሚያደርጉ መንግስት ተፈጥሯል ፖለቲካ ሪፎርሙ በጣም በርካታ ጉዳይ አንስተዋል ሞስት ኢምፖርታንትሊ ምንም እንኳን ፍሬው ማየት ገና ጊዜ የሚጠይቅ ቢሆንም የናሬሽን ለውጥ መጥቷል ወንድማማች ነን ኢትዮጵያዊነት በጋራ መኖር ሁሉ እኩል ነው አጋር ታጋር የለም የሚል ናሬሽን በጽሁፍ በንግግር በአሰራር ተጀምሯል በጣም ብዙ ስራ ቢቀረውም ምንድን ነው ፖለቲካል ሪፎርማችን ላይ ያለብን ችግር ያላችሁ እንደሆነ ሎ ለስነስ ነው መናገር ሚችል መሳደብ የሚችል ግን የማይጠየቅ ሰው ያለ ይመስለዋል በጣም ብዙ ሰው እንደዛ ነው ዲሞክራሲ ማለት መስደብ መናገር ማዋረድ ግን መጠየቅ የለበት እንትና እኮ ታሰረ ወንጀል ሰራ አልሰራ አይደለም ታሰረ ዲሞክራሲ ሀላፊነትና ግዴታ ነው መብትና ግዴታ ነው መብትም አለ በህግ ግዴታም አለ በህግ አግባብ እሱም ባላንስ ማድረግ ገና ብዙ ስራ ይጠይቀናል ናሬሽን ለውጥ መተናል ፖለቲካል ሪፎርም ሁለተኛው ሌጋል ሪፎርም ነው ሌጋሊ የካውንተር ቴሮሪዝምን ህግ ቀይረናል ያ ህግ ብዙ ቤት አፍርሷል ብዙዎችን ህይወት ቀጥፏል ተቀይሯል እሱ ሁለተኛው ሚዲያ ህግ ነው ሚዲያ የተለጎመ ነበረ በጣም ብዙ ዌብሳይቶች ባንድ ነበሩ ጃምድ ነበሩ እነዚህ ሁሉ እንዲሻሻሉ ተደርጓል የሲቪክ ሶሳይቲ ህግ ተቀይሯል የኮርት አድሚኒስትሬሽን ህግ ተቀይሯል የምርጫ ህግ ተቀይሯል የሂማን ራይት ኮሚሽን ህግ ተቀይሯል ከሁሉ በላይ የሚገርመው ግን ስ0 አመት የቆየው ኮመርሻል ኮድ ተቀይሯል 60 ዓመት የቆየው በጃኖ ጊዜ ወጣ ነው ኮመርሻል ኮድ በሕግ አንጻር ብዙ ለውጥ ተካሂዷል በፖሊሲ በስትራቴጂ በአዋጅ በደንብ ግን ዋና ዋና የምንላቸው ከኛ ጋራ በቀጥታ ያያዙ ጉዳዮች እንደነዚ ሪፎርም ተካሂዷል ታዳ ሌጋል ሪፎርሙ የህግ ሪፎርሙ ለምን ፍሬ አላፈራ ምን ያክል ውጤት አመጣ የሚለውን ደግሞ በቻለንጅ ውስጥ ምና ይሆናል ሪፎርሙ ተሰርቷል ሶስተኛው ኢንስቲትዩሽናል ሪፎርም ነው ኢንስቲትዩሽናል ሪፎርም በሚመለከት መጀመሪያ የሰራ ነው ዴሞክራሲ ተቋሞች ናቸው ቻሌንጅ የነበረብን ኤሪያ እንደ ስርዓት እንደ መንግስት እንደ ሀገር የተናጥንበት የምርጫ ቦርድ ሁማን ራይት ኮሚሽን ፍርድ ቤት ራሱ ፓርላማ ከእነሱ በኋላ ሎ ኤንፎርስመንት ኤጀንሲስ መከላከያ ፖሊስ ኢንን መከላከያ ፖሊስ ኢንቴሊጀንስ ብዙዎቻችሁ እንዳያችሁት እጅግ አምርቂ ስራ ተሰርተዋል መከላከያ ፖሊስ ኢንቴሊጀንስ በአንድ አመት በአምስት ዓመት የሚገነባ አይደለም በሂደት ስራ ይፈልጋል በሂደት በቀጣይነት ሎ ኢንፎርስመንት ኤጀንሲስ ማደራጀት ሲባል መሳሪያ የሚያመርቱ ሀገራት እኛ ላይ ጦርነት ማወጅ የሚችሉት ደካማ ተቋማት ካሉን ነው ጠቋም ጠንካራ ከሆነ ዲተር ማድረግ እንችላለን እንዳሻቸው እየሸጡ ሊያዋጉን የማይችሉበት መንገድ መቶ ፐርሰንትም ባይሆን መቀነስ እንችላለን ከዛ አልፈን ፎሪን አፌርስ እንደ ኤግዛምፕል ማንሳት ይቻላል ፎሪን አፌርስ የዛሬ 3 አራት ዓመት አካባቢ የነበረውን ሌቭል ና አሁን ያለበት ደግሞ ተስፋው ከአሁን ባለ ተስፋ ሲታይ አይወዳደርም በጣም ከፍተኛ የሆነ ቼንጅ አለ አስደማሚ የሆነ ሪፎርም ስራ ተጀምሯል በጣም ተስፋ የሚሰጥ ኢንስቲትዩሽናል ሪፎርሙ ላይ በጣም በርካታ ስራ ሰርተን ማሳካት ቢኖርብንም ሲግኒፊካንት ቼንጅ አለ ሌላው ኢኮኖሚ ነው ኢኮኖሚ ላይ በአራት መ ቀነስ አድርጎ ማየት ይቻላል መግታት መቀልበስ መለወጥ መበልጸግ በሚል መጀመሪያ ቢሮ ስንገባ ሪስክ አቨርሽን ነበር ከፍተኛ ክራይሲስ ለነበረ ክራይሲስ አቨርት ለማድረግ ታስታውሱ ከሆነ ደሞዝ መክፈል እዳ መክፈል በጣም ችግር ነበር መጀመሪያ የነበረው ልመና ነው አረብ ሀገር ምናምን ሄደን ለማምነን ብር መጣን እና ትንሽ ጭንቀቱ ተነፈሰ የመጀመሪያው አመት በአመቱ ሆም ግሮን ሪፎርም አጀንዳ ተቀረጸ ሆም ግሮን ሪፎርም አጀንዳ በጣም ብዙ ነገሮች በውስጡ የያዘ ቢሆንም ቢያንስ ሬቬኑ ታክስ እናሻሽል ቴሌኮሚኒኬሽን እና አንዳንድ የመንግስት ተቋማት ሊበራዝ ይደረጉ እነ ገርድ እነ ኮይሻ የቆም ፕሮጀክቶች እናስጀምር ሪስክ አቨርት አርገናል ና ብለን ስራዎቻችን ወደ ነበረው ትራክ እንቀጥለ እናስበልጥ የሚሉ ሀሳቦች ይዞ አስር ቢሊየን ዳላር ከዶነርስ ተጨማሪ እናመጣና የኢትዮጵያን ኢኮኖሚ የሚያረጋጋ ስራ እንሰራለን በተጨማሪ ደግሞ ዴት በጣም ብዙ ዴት ኮመርሻል ሎን ስለነበረብን አንደኛ ኮመርሻል ሎን ይቁም ባይዘይ ባለፉት አራት ዓመታት አንድም ብር ኮመርሻል ሎን ተበድረ አናቀመኛ ነገር ግን ተበደረነው ኮመርሻል ሎን ደረሰ ጊዜው ሲያበድሩ ድሮ ባቡር እንሰራላቸዋለን አምስት አመት አትከፍሉም ከአምስት አመት ማለት ትከፍላላችሁ ኢንዱስትሪያል ፓርክ እንሰራላቸዋለን አምስት ዓመት ነፃ ነው ከአምስት አመት ማለት ከፍላላችሁ በሙሉኛ ላይ ወደቀ እኛውን ክፈሉ ተባልን ማለት ነው ደርሶ በዚህ ምክንያት ኮመርሻል ሎን ይቁም የሚሉ በጣም በርካታ ሀሳቦች ሆም ግሮን ሪፎርም አጀንዳ ይዞ መጣ ሆም ግሮ ሪፎርም አጀንዳ ባይደረግ ኖሮ ዜር ኖ ህዳሴ መቀጠል አንችልም ባይዘ ፕሮጀክቱ ቆሟል ሳይሆን የኮይሻ ልጆች በጣም ስማርት ናቸው መረጃ እያያዛቸው መጀመሪያ ስንሄድ የመጀመሪያ ቪዚት ከነፎቶ አለ ሁለተኛ ቪዚት ወደ ታች ቆፍረው አለ ሶስተኛ አራተኛ ምናምን እያለ አስረኛ ደርሷል። አሁን ግድቡ የነበረችው ሚኒ ግድብ ሊያልፍ ደርሷል ሚታይ ነው እነዚህ ፕሮጀክቶች ሪቫይቭ ያደረጉት በሆም ግሮን ሪፎርም አጀንዳ ነው ከዛ በኋላስ የአስር አመት ፐርስፔክቲቭ ፕላን እናውጣ ተባለ እዚህ ውስጥ አንደኛ በኮመን ፍሬምወርክ እዳዎቻችንን ማስተካከል ሁለተኛ እዳ በተቻለ መጠን እየከፈል ማኔጅ ማድረግ ከአይኤምኤ ፎል ጋር ያለውን ነገር ማስተካከል እድገት ማስቀጠል ኤክስፖርት ማሳደግ ገቢ ማሳደግ በሂደት እዳ ጫና ወገባ ያላጎበጣት በአፍሪካ ከአምስት ትልልቆቹ ኢኮኖሚ አንዷ የሆነች ታስታውሳላችሁ ባለፈው ጉባኤ ላይ ኢትዮጵያ ከአምስት ትልቅ ኢኮኖሚ አንዷ ትሆናለች ትዝላችሁ አለ ረሳችሁት አሁን ዛሬ ሆናለች ዛሬ በሰብሰራ ዘ ሰርድ ቢገስት ኢኮኖሚ ነው የኢትዮጵያ እኛ ስንመጣ አምስተኛ ነበር ኬንያ እና አንጎላ ነበሩ አሁን ሶስተኛ ነን ታስታውሱ ከሆነ 100 ቢሊዮን ዳላር ጂዲፒ መግባት ነበር ኢሹዋችን አልገባንም ነበር አሁን 126 ቢሊዮን ዳላር ነን ይሄ የወለድ ባንክ ነው ማውራችሁ እንጂ ይበልጣል እግእንደሚበልጥ እርግጠኛ ነ ፐርካፒታይንካ አንድ ሺህ ገባ ብለን ስናዊ ትዝላቸኋል ቱዊርስ ባክ አንድ ሺህ ገባ ምናምን ስንል አንድ 0 2ለመቶ ገብተናል ይሄ ሁሉ የወርልድ ባንክ ዳታ ነው ይሄንን ፔስ ያመጣው የፕሮስፔሪቲ ፐርስፔክቲቭ ፕላን ነው ቻሌንጆች እንዳሉ ሆነው ማለት ነው በተለይ በተለይ በአንድ ሴክተር ላይ መር የሚል ኢኮኖሚ አንከተልም ግብርና ኢንዱስትሪ ማይኒንግ አይሲቲ ቱሪዝም ሁሉም እንቀሳቀሳለን ያልነው ነገር በከፍተኛ ደረጃ አግዟል አሁን ቱሪዝም በእኔ ግምት በሚቀጥሉ ሶስት አራት ዓመታት ሰላም ካስቀጠል ምናልባት ከሁሉም የኢኮኖሚክ ሴክተር በላይ ብዙ ብር የሚያመጣ ቱሪዝም ነው ምክንያቱም ዋናው ኢኮኖሚ አሁንም ሼር ትልቁ ሼር ሰርቪስ ነው እዛ ውስጥ ግን ቴሌኮሚኒኬሽን ፋይናንሻል ሴክተር አየር መንገድ ነው የያዘው ትልቁ ቱሪዝም ሲያድግ እነሱም ያድጋሉ ብቻ ሳይሆን የግብርናን እና የኢንዱስትሪን ሼር በከፍተኛ ደረጃ ሰርቪስ እንዲወስድ ያደርጋል አሁን ካለው በላይ እስከዚህ ድረስ ያለው እስከ መለወጥ ነው መጀመሪያ አቨርት እናርግ እንቀልብስ ንክታ ያለውን የውድቀት መንገድ በሆም ግሮን ደሞ እንቀልብስና ወደ ድርገት ትራይክተሪ እንምጣ በፕላን ደሞ የለውጥ ጎዳና የብልጽግና ፋውንዴሽን እንጀምር ከዛስ ኢትዮጵያ የብልጽግና ፋውንዴሽን ላይ ከወደቀች በኋላ ከቆመች በኋላ ቀጣዩን የብልጽግና ጉዞ ቁልቁለት ያደርገዋል አሁን ጉዞ ዳገት ነው ባለፈው እንዳነሳ ነው የዳገት ጉዞ አድካሚ አታካችና በጣም ቀስ ያለ ነው አንዴ አንሎክ ከሆነ በኋላ ግን ከተከፈተ በኋላ በሩ ራሱም ይፈሰው አሁን ምትለምነው ሁሉ እየመጣ ይለምናል ይፈሳል አሎክ ማድረግ ግን ቀላል ጉዳይ አይደለም የኢኮኖሚክ ሪፎርሙ በተለይ በተለይ ግብርና ላይ የመጣውን ለውጥ በሚቀጥሉት አራት አመታት የባለፈውን ድል ሳናቋረጥ አዳዲስ ስራዎች እየሰራን ከቀጠል ሲግኒፊካንት የእድገት ምጣኔ ማረጋገጥ የሚያስችል አቅም ይፈጥርልናል መቋረጥ የለበትም እንደዚህ ሳይሆን ቀጥሎ መሄድ አለበት እድገቱ የመጨረሻው ስብራቶች ደግሞ አሉ በማንነት ስብራት አለ በካርታ ስብራት አለ በሰፈር ስብራት አለ በናሬሽን ስብራት አለ በኮንስቲቱሽን ጉዳይ ስብራት አለ ብዙ ጣጣዎች አሉብን እያንዳንዱ ሰው የራሱ እሹ በየሰፈሩ እሹ አለሁ ደግሞ ብልጽግና በቃ እንደዚህ እንደዚህ ይሁንላችሁ ሊፈታ አይችልም ቢኮዝ ሰፊውን እዚህ የሚያሳትፍ መሆን አለበት ኢንክሉሲቭ ናሽናል ዲያሎግ የተባለበት ዋናው ምክንያት በምክክር በንግግር በውይይት ትናንት ያሉ ጠባሳዎችና ስብራቶች ጠግነን ለልጆቻችን የምትሆን ሀገር መፍጠሪያን ፋውንዴሽን እንተው ነው አሳትፈን ለዛ የተጀመረው ጉዳይ ሙሉ በሙሉ ውጤት አመጣ ባይባልም ፋውንዴሽን ተጥሏል እዚህ ጋር ማስተዋል የሚኖርብን ጉዳይ አንደኛ ናሬሽንን ቀይ ከፋፋይ ናሬሽን አደገኛ ነው ብለን ናሬሽን ቀይናል ቢያንስ ሚዲያዎቻችን ንግግሮቻችን ልጆቻችን ላይ የሚዘራው ዝራ የሚቀርነው ሀይል ጠበቃ ሆኖ ናሬሽን እንደ መንግስት ቀይረናል ሁለተኛ ኢትዮጵያ አትፈርስም ኢትዮጵያ ትቀጥላለች ሲባል ለብዙዎች ቀልድ ነበር የማይቻል ኢትዮጵያን ማፍረስ እንደማይቻል በተግባር ብልጽግና አረጋግጧል በተግባር በንግግር ሳይሆን የማይፈርስ ሀገር መሆኑን አሳይቷል ይሄ ግን በቂ አይደለም ከሰርቫይቫል በኋላ ስብራቶቻችን ተጠግነው በጋራ የሚያቆመን ነገር ካልፈጠርን በስተቀረ ነገ አዲስ ግጭት ይፈጠራል ወደ ኋላ የማያይ ሾፌር ወደፊት ብቻ መንዳት አይሆንለትም ስፖኪዮ ያለው በፊትም በኋላም አካባቢ የቃኘን እንድንሄድ ነው የሚባልበት ዋናው ምክንያት ትናንትና የዛሬ መሰረት ነው ችግር ይኖርበት ይችላል ዲና ያርገው ሳይሆን አስተካክል ትቀጥላለ ይሄን ሁሉ ሪፎርም ከሠራን ይሄን ሁሉ ለውጥ ካመጣን ምንድን ነው አንቆ የያዘን ለምንድነው ከዚህ በላይ መጓዝ ያልቻል ነው ያላችሁ እንደሆነ የፖለቲካ ገበያ የፖለቲካ ማርኬት ፕሌሱ የተበላሸ መሆኑ ነው ኢትዮጵያ ውስጥ አሁን ባለው ሁኔታ የኔሽን ቢልዲንግ እሳቢዎቻችን የተቋም ግንባታ ሳቢዎቻችንን በከፍተኛ ደረጃ እየናጠ እያደናቀፈ ያለው ፖለቲካል ማርኬት ፕሌሱ ነው ፖለቲካል ማርኬት ፕሌሱ ከጊዜ ወደ ጊዜ መልኩን እየቀያየረ የብልጽግና ጉዞውን አደጋ ውስጥ የሚከት ልምምድ የኢትዮጵያን ፖለቲካ ስኬፕ ወሮታል የፖለቲካ ገበያ ሲባል ፖለቲካ በሁለት ይከፈላል አንድ ህጋዊ ፖለቲካ ነው በህግ የሚከወን ፖለቲካ ነው ሁለተኛው በገንዘብ በጥቅም የሚከወን የሚሸቀጥ ፖለቲካ ነው ፖለቲካል ማርኬት ፕሌስ ማለት ፖለቲካን እንደ ማንኛውም ኮሚኒቲ እንደ ማንኛውም ሸቀጥ መግዛት መሸጥ መለወጥ የሚያስችል ሁኔታ መፍጠር ማለት ነው አንዳንድ ካሽ ሌላ ጊዜ ኢንካይንድ ሊሆን ይችላል ፖለቲካ የሚሸቀጥበት አውድ ሲኖር ፖለቲካል ማርኬት ፕሌስ ይባላል ይህም በህግ እና በገንዘብ ይከፈላል በህግ ሲሆን የሚሰራቸው መልካም ክፉ ነገሮች የህግ ከላ ያላቸው በህግ አግባብ የሚከወኑ መገመት የሚያስችሉ ሲሆኑ በገንዘብ በሚሆንበት ሰዓት ግን የተለየ ዳይመንሽን አንደኛ በገንዘብ በሚሆንበት ሰዓት ኢ መደበኛና ግለሰባዊ ነው ፕሪዲክት አይደረግም በሚስጥር ላይ የሚነገረውና በተግባር የሚፈልገው በተለያየበት ሁኔታ በስውር ለሰዎች የግል ጥቅም ሲባል የሚካሄድ ነው ሁለተኛ ለእያንዳንዷ ሙመንት ትርፍ ያሰላ ነው ሸቀጥ ነው ሶስተኛ ዋናው ግቡ ስልጣንና ሀብት መቀራመት ነው ይሄ ሽቀጣ በከፍተኛ ደረጃ የልማት ፍላጎቶቻችን እንዳይከወኑና አለም አቀፍ የፖለቲካል ማርኬት ፕሌስ ውስጥ ተሳስሮ የሚሰራ ሆኗል አጀንዳ ሳምዌርስ ሴት ይደረጋል ተቀባይ ነውስ አንዳንድ ያቀዋል አንዳንድ ያቀውም ሲያቅም ሲያቅም የዛን አጀንዳ ማስፈጸሚያ መሳሪያ ሆኖ ያገለግላል ሚዲያው አመራሩ ፖለቲከኛው ባለሀብቱ ምሁሩ የዚህ ጉዳይ ሰለባ ነው የዚህ ጉዳይ ሰለባ ፖለቲካ በገንዘብ በካች ወይም በካይንድ በሚሸቀጥበት ሁኔታ ውስጥ በተለይ ደህንነትና ብሔርተኝነት በሚታዩበት አገር ውስጥ ብልጽግና ማረጋገጥ አይቻልም። በአንድ በኩል ደህንነት አለ በሌላ በኩል የኔን የሚባል ብሔርተኛ ቲንኪንግ አለ እዛ ላይ ፖለቲካል ማርኬት ፕሌሱ በግብይት የሚከናወን ከሆነ ግለሰቦች ያተርፉ እንደሆነ እንጂ እንደ ሀገር መበልፀግ አይቻልም። መሰረታዊ እንቅፋት ሆኖ ጉዟችንን ሊያደናቅፍ የሚችለው በሽታ ፖለቲካን ከወል እሳቤና ዓላማ ውጪ የሸቀጥ አንድ ኮሞዲቲ አድርጎ ማሰብ ነው መታየት የሚገባ ጉዳይ ነው ፖለቲካ ስርዓት ሶስት ዋነኛ ውቅሮች አሉት ለትሪ አይ ይባላሉ አንደኛው አይዲያ ነው ዘር ለምታደርገው ነገር ሁሉ አይዲያ ዘር ነው አይዲያ ካለ ኢማጂን የማድረግ አቅም ካለ ያን የሚሸከም አንድ ግለሰብ ካለ ግለሰቦችን የሚያባዛ አቅም ካለ ፍላጎት መከወን ይቻላል አይዲያ የመጀመሪያው ነው ሁለተኛው ኢንዲቪጁዋል ነው ኮንቴነሩ ያን አይዲያ የሚሸከም ኮንቴነር ነው ኢንዲቪዥዋል ሶስተኛ በግራንድ ተወት ውስጥ በግራንድ አላማ ውስጥ ግለሰብ ግለሰብ ስለሆነ በርከት ያሉ ቡድኖች ተቋማዊ በሆነ መንገድ ካልተፈጠሩ በስተቀረ ትልቅን ሀሳብ መከወን አይቻልም። አንድ ሰው ሊያስብ ይችላል የራሱን ድርሻ ሊሰራ ይችላል ግን ሀገራዊ በሚሆንበት ሰዓት ግራንድ በሚሆንበት ሰዓት ተቋም ያስፈልጋል አይዲያ አይዲያ የሚሸከም ኢንዲቪል ኢንዲቪጁዋል አሰናስሎ እንደ አንድ ሰው የሚያሰማራ ተቋም ያስፈልጋል ተቋም መገንባት ለኛ ኢምፖርታንት የሚሆንበት ዋነኛው ምክንያት ኔሽን ቢልዲንግ የሚሸከው መሰረት ተቋም ስለሆነ ነው ተቋም ካልተገነባ ኔሽን ቢልድ ማድረግ ያስቸግራል ይሄ መሰረታዊ ሶስት ውቅር ለዲሞክራሲያዊ ለፖለቲካል ገበያ ያለውን ዲፍረንስ ጎን ለጎን ማየት ነገሩን አጥቶ ለመረዳት ያግዘናል አይዲያ ሀሳብ በዲሞክራሲ ልምምድ ውስጥ ማርኬት ፕሌስ ኦፍ አይዲያ ስለሆነ ማንም ጥሩ ሀሳብ ያለው ሰው ከየትኛውም እምነት ከየትኛውም ዘር ከየትኛውም ሰፈር ቢመጣ በአይዲያው ምክንያት ተቀባይነት ይኖረዋል ቢኮዝ የፖለቲካል ላንድስኬፕ ፖለቲካል ማርኬት ፕሌሱ አይዲያ ላይ ቤዝ ያደረገ ስለሆነ የፖለቲካ ገበያ ባለበት የከረሹ ኩቻ ባለበት ግን ታማኝነት የለም አይዲያው ምን አይነት ነው ሳይሆን ማን ተናገረው ነው አንድ ቋንቋ አደን ሲናገረው ደመቀ ሲናገረው አብይ ሲናገረው ዘሴም ሀሳብ ተቀባዩ ጋር ሲደርስ ደመቀን አይቶ የሚቀበል አደን የሚቀበል ከሆነ ሀሳቡን ሳይሆን ሰውየውን ነው የማየው ሎያሊቲው ለአይዲያ ሳይሆን ለገለሰቡን ነው ለዚህ ነው አይዲያ በዲሞክራሲ ውስጥ ፖለቲካል ማርኬት ፕሌሱ አይዲያ ላይ ቤዝ ያደረገ ነው ሲባል በፖለቲካል ገበያ ውስጥ ደግሞ አይዲያ ሳይሆን ፖለቲካል ማርኬት ፕሌሱ ክሊክሽ ነው ሎያሊቲ ነው ኔትወርክ ነው የሀሳብ ግስፈት ሳይሆን የሀሳቡ ምንጭ ማን ነው በሚል የሚወሰድ ነው ሁለተኛ ኢንዲቪጁዋል ጋር ሲመጣ ዴሞክራሲ ከሆነ ከግል ኢንትረስት የወጣ ኢንስቲቱሽናል ሪሌሽንሽፕ ቢልድ እናደርጋለን በፖለቲካል ማርኬት ፕሌሶስ ግን ግላዊ ነው ለጋራ አላማ ለጋራ ሐሳብ ለጋራ ጉዳይ እንደሚሞት ሰው አንድ ግብ ለማሳካት እንደሚሰራ ሰው ሳይሆን ማን በሃይማኖት በብሔር በቋንቋ በከለር በጾታ በሆነ ነገር ከኔ ጋር ይቀራረባል በሚል ሐሳቤ ግላዊ ይሆናል ተቋምን ስንመለከት በዲሞክራሲ ውስጥ ሚዛናዊ የሆነ ውድድርና ትብብር ባለበት ስርዓት ውስጥ ማንም ሰው ብልጽግናን ለማረጋገጥ ቢናደድ ቢበሳጭ ቢቆጣ ቢናገር በተቋማዊ ስርዓት ውስጥ የሚናገረው ለብልጽግና አቆረቆራለሁ ብሎ ከብልጽግና አሰራር ውጭ ከተጫወተ ለብልጽግና አልቆመም ቬስት ኢንትረስት አለው ማለት ነው ብልጽግናን እየወጋህ ለብልጽግና ቆንኳት አትችልም ኢትዮጵያን እየወጋህ ለኢትዮጵያ ቆንኳት አትችልም እሱ ሞራል ፖፕሊዝም ነው ፖፕሊዝም ነው ግን የሚገነባ በሞራል ነው ዝም ብሎ አልተመደብኩም ስልጣን አልተሰጠኝም ጥቅም አላገኘውም አይልም እኔ እነንትን ሰፈር ተወካይ ነኝ እኔ ካልተናገርኩ ማን ይናገርላቸዋል በሚል በሞራል የተደበቀ ፖፕሊዝም ነው ተቋማዊ ካልሆነ በስተቀር ይሄ የብልጽግና ጉዞን ያደናቅፋል ያፈርሳል ኔሽን አይገነባም ተቋም አይገነባም ፖለቲክል ላንድስኬፑ ከማርኬትነት ወጥቶ አይዲያን የሚሸከም አይዲያን ኢንተርቴን የሚያደርግ ግለሰብን ከሀሳቡ ነጥሎ የሚያይ መሆን መቻል አለበት ብዙ ጉዳዮች አሉ በፕሮሲጀር የሚታይ በአፕሮች የሚታይ በፕሮሰስ የሚታይ ለምሳሌ በሚዛናዊ ውድድርና ትብብር ባለበት በመደመር ሳቢያ ውስጥ መጀመሪያ ኢንስቲቱሽናል ነው አፕሮቼ ሁለተኛ ፒስፉል ነው ምንም የግል ጉዳይ ስለሌለ ይሄ ሸሚዝ እኮ ከኛ ጋር አይደም እኛ ግሪንን አንተ ቀይ ምናምን ብዬ ተቋማዊ በሆነ መንገድ ፒስፉል በሆነ መንገድ ነው የምነጋገረው አልተችም አደለም የምተቸው ፒስፉል በሆነ መንገድ ነው ፖለቲካል ማርኬት ፕሌሱ የሸቀጥ በሚሆንበት ሰዓት ግን ዲስትረስ ስላለ የሚፈጠረው ማንኛው ነገር ዲቫይድድ የሚያደርግ ነው እሱ ኮንት ስለሆነ እኔ ኮንት ስለሆነ ኩያል የሚከፋፍል ነው ፕሮሰሱ ብልጽግና ማጠናከር ፕሮሰሱ ኢትዮጵያ ማጠናከር ፕሮሰሱ ወደፊት መጓዝ ከሆነ ምንም መሽዋቆት አያስፈልግም ተቋም ተከትሎ ብቻ ማረቅ ነው ችግር ሹኩቻ ካለ የግል ፍላጎት አለ ቢደበቅም ጊዜ የሚያወጣው ሜተዱ ሜጀርመንቱ ቤዙ ተቋማዊ ሆኖ ትረስትን የሚገነባ ሰላማዊ የሆነ የማይከፋፍል ለግዙፉ ሀሳብ የቆመ ከሆነ እሱ ዴሞክራሲያዊ ነው በመደመላ እንዳስቀመጥ ነው እኛ ፍጹም ትብብርና ፍጹም ፍክክር አንፈልግም ሚዛናዊ የሆነ ትብብር ሚዛናዊ የሆነ ፉክክር እንፈልጋለ ጤነኛ ያልሆነ ፉክክር ካለ ጤነኛ ያልሆነም ትብብር ካለ ጥፋት ነው ትብብሩም ፉክክሩም ሚዛናዊ መሆን አለበት ሂስ የምንደራደረገውም ለጋራ ተቋማችን ህልውናና መከናወን መሆን አለበት ከዚያ ባሻገር በሚሆንበት ሰዓት ፖለቲካል ማርኬት ፕሌሱ የፖለቲካል ላንድስኬፑን እያበላሸው ነው ማለት ነው ፖለቲካ ውስጥ ሁልጊዜም ኢንዲቪጁዋል ዲሲዥን አለ ጥያቄ የለውም። ነገር ግን ኢንስቲቱሽናል ፕሮሲጀር ከሌለ ጥፋት ነው የኛን የሚያስፈራው ነገር ኢንዲቪጁዋል የለም አንድ ሰው የክልል ፕሬዚዳንት ከሆነ ክልል ነው ራሱ ሰውየው ተቋም የለም ሚኒስቴር ከሆነ እራሱ ሚኒስትሪውን በሙሉ በእጁ ያዘ ሰው ነው ፖሊሲ ኢንዲቪል ዲስሽን ኢንስቱሽናል ፕሮሲጀር ካልያዘው ደግሞ ለግለሰቦችና ለግሩፖች ጥቅም መዋሉ አይቀርም አትወስን አይባልም ስልጣን ከተሰጠ ትወስናል ትጠየቃለህ የምትወስነው ግን ፕሮሲጀርን ተከትለ ከሆነ ከሌብነት ከኒፖቲዝም ከአንዳንድ የጥፋት መንገድ ትታቀባለህ ማለት ነው ሰላም ጤና ይስጥልን የተወደዳችሁ የአዱሊስ ቤተሰቦች በያላችሁበት የአለም ዳርቻ ሰላማቸው የበዛ የሆነ ውድ ቤተሰቦቻችን ቻናላችንን ላይክ ሼር እንዲሁም ሰብስክራይብ በማድረግ በየተሰብ መሆን ትችላላችሁ ቻናላችን እንደሚታወቀው ወቅታዊ ተአማኒ ሀገራዊ ዘት ያላቸው መረጃዎችን በቀዳሚነትና በፍጥነት ወደ አድማጮች አደርሳል እኛም ለዛሬ ያልተሰሙ አዳዲስ መረጃዎችን እናደርሳችኋለን እስከ መረጃው ፍጻሜ ከኛ ጋር ከሆናችሁ እነኝህን መረጃዎች ታገኛላችሁ ውድ ቤተሰቦቻችን ቀዳሚ ወዳደረግነው መረጃ እናልፋለን የኢትዮጵያ አየር መንገድ የሰላም ስምምነቱን ተከትሎ ወደ ሽረንዳ ስላሴ የሚያደርገውን በረራ ዛሬ ታሳ 24 2015 ጀምሯል በረራው በቀን አንድ ጊዜ የሚደረግ ሲሆን በተከታታይም አየር መንገዱ የመንገደኛ ፍላጎት ቁጥርን ከግምት ውስጥ በማስገባት በቀን የሚያደርገውን የበረራ ምልልስ ብዛት እንደሚጨምር ይጠበቃል የኢትዮጵያ አየር መንገድ በአሳለፍነው ሳምንት አርብ ከአዲስ አበባ ወደ መቀለ ዳግም መደበኛ በረራ መጀመሩ የሚታወስ ሲሆን ይህንን መደበኛ በረራ ከዛሬ ሳዝ 24215 ቀን ጀምሮ ወደ ሶስት ከፍ እንደሚያደርግ መግለጹ ይታወሳል የተወደዳችሁ ቤተሰቦቻችን ወደ ሌላኛው መረጃ እናልፋለን ለአንድ ገደማ በእስር ላይ የቆዩት በደቡብ ክልል ምክር ቤት የጉራጌ ዞን ተወካዮች አቶ ታረቀኝ ደግፌ በመቶ ሽብር የዋስትና ገንዘብ ከእስር እንዲለቀቁ በፍርድ ቤት ተፈቀደላቸው ዋስትናው የፈቀደው ዛሬ ሰኞ ታሳ የዋለው የደቡብ ክልል የሐዋሳ ማዕከል የመጀመሪያ ደረጃ ፍርድ ቤት ነው የመጀመሪያ ደረጃ ፍርድ ቤቱ ውሳኔውን እየሰጠው የደቡብ ክልል ፖሊስ ኮሚሽን የጠየቀውን 14 የምርመራ ቀናት ውድቅ በማድረግ ነው የፖሊስ ጥያቄ በፍርድ ቤቱ ውድቅ የተደረገው ፖሊስ በቂ ጊዜ ነው የተሰጠው እስካሁን ምርመራውን ማጠናቀቅ ነበረበት በሚል መሆኑን የአቶ ታረቀኝ ጠበቃ አቶ ዮሴፍ ኦራጎ ለኢትዮጵያ ኢንሳይደር ተናግረዋል ከደቡብ ክልል ምክር ቤት አባሉ ጋር አንድ ላይ ታስረው የነበሩት አቶ ሰንበት እነስሩም በተመሳሳይ በዋስትና እንዲወጡ በፍርድ ቤት እንደተወሰነላቸው ጠበቃው ገልጸዋል በጉራጌ ዞን እዣ ወረዳ ለደቡብ ክልል ምክር ቤት አባልነት የተመረጡት አቶ ታረቀኝና አቶ ሰንበት በቁጥጥር ስር የዋሉት በጉራጌ ዞን ወልቂጤ ከተማ የተቀሰቀሰውን ሁከት መርቷል በሚል ተጠርጥረው መሆኑን ፖሊስ ለፍርድ ቤት አሳውቆ ነበር ወደ ሌላኛው መረጃችን እናልፋለን ምሁራን ትውልድ በመቅረጽ ከሚያደርጉት የላቅ አስተዋጽኦ ባሻገር ለአገር ልማትና እድገት መሰረት የሚጥሉ የጥናትና ምርምር ውጤቶችን ሊያበረክቱ እንደሚገባ የማከላከያ ሚኒስቴርና የአምቦ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ ዶክተር አብርሃም በላይ ተናገሩ በአገር ግንባታ የምሁራ ሚና በሚል መሪ ሀሳብ በአምቦ ዩኒቨርሲቲ ለሁለት ቀና ሲካሄድ የነበረው የምሁራን ውይይት መድረክ ተጠናቋል በመድረኩ ምሁራን ለአገር ግንባታ በእውቀትና እውነት ላይ የተመሰረተ ተሳትፎ ማድረግ እንደሚጠበቅባቸውም ተመላክተዋል በመድረኩ ላይ የመከላከያ ሚኒስቴር የአምቦ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ ዶክተር አብርሃም በላይ እንደ አገር የተገኙ ስኬቶችና አገራዊ ለውጡን ለማ ቀጠል የምሁራን ተሳትፎ የላቀ ሚና አለውም ብለዋል በኢትዮጵያ ዘላቂ ሰላም ልማትና ቀጣይነት ያለው እድገት ለማስገንዘብ በሚደረገው ጥረት የምሁራን ድርሻ ከፍተኛ በመሆኑ ተሳትፏቸውን እንዲያጠናክሩም ጠይቀዋል ምሁራን በተለይ የትውልድ ግንባታ ስራቸውን በማጠናከር ለሁሉም የምትመች የበለጸገች አገር ለመገንባት የድርሻቸውን እንዳያበረክቱ ነው ያስገነዘቡት ምሁራን በጥናትና ምርምር የፖሊሲ ግብአት በማቅረብ እንዲሁም በሳይንሳዊ ምርምር ተሳትፎ ለአገር እድገት እንዲሰሩ ጠይቀዋል አገረ መንግስታት ግንባታ ሂደት ትውልዱ በንቃት እንዲሳተፍ ማስተማር ማሳወቅና ግንዛቤ መፍጠር የምሁራ ሚና መሆን እንዳለበትም ጠቁመዋል የስራና ክሎት ሚኒስቴር ዴታ ዶክተር ተሻለ በሬቻ የአገር መንግስታት ግንባታ ላይ ምሁራን ሀሳብ ማመንጨትና ሌሎች እንዲወያዩበት የማድረግ አገራዊ ኃላፊነት አለባቸውም ነው ያሉት የውይይቱ ተሳታፊዎችም በበኩላቸው ለአገር እድገት ልማትና አጠቃላይ የለጡ የለውጡ ሂደት ስኬታማ ጉዞ የምሁራን ሚና ወሳኝ በመሆኑ ጠንካራ ተሳትፎ ለማድረግ መዘጋጀት አለብንም ነው ያሉት በጥናትና ምርምር የታገዙ አገራዊ ፋይዳ ያላቸው ጥናቶች በማሳካት ለአገረ ግንባታ ስራ ተሳትፏችንን እናጠናክራለን ሲሉም አረጋግጠዋል ለሁለት ቀናት በተካሄደ ውይይት በሰላምና ጸጥታ በአገረ መንግስታት ግንባታ በማህበራዊ እንዲሁም ኢኮኖሚያዊ ጉዳዮች ዙሪያ ሰፊ ምክክር ተደርጎ የመፍትሄ ሀሳቦችም ተነስተዋል የተወደዳችሁ ቤተሰቦቻችን ወደ ሌላኛው መረጃ እናልፋለን የሲሚንቶ ፋብሪካዎች ምርታቸውን ማሳደግ በሚችሉበት ና በሲሚንቶ ግብአት አቅርቦ ዙሪያ ምክክር ማካሄዱን የማዕድን ሚኒስቴር ኢንጂነር ታከለ ገለጹ ሚኒስቴሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በስራ ላይ ያሉ የሲሚንቶ ፋብሪካዎች የሲሚንቶ ምርታቸው ለማሳደግ በሚያስችሉ ጉዳዮች ላይ የግብአት አቅርቦ ዙሪያ ፋብሪካ ኃላፊዎችና የክልል ማዕድን ሃላፊዎች ጋር ውይይት አድርገናልም ልምን ያሉት በስራ ላይ ያለው የሲሚንቶ ፋብሪካዎች የሲሚንቶ ምርታቸውን ለማሳደግ በሚያስችሉ ጉዳዮች ላይና ና የግብአት አቅርቦ ዙሪያ በሲሚንቶ ፋብሪካ ኃላፊዎችና የክልል ማዕድን ሀላፊዎች ጋር ውይይት ተደርጓልም ሲሉ ተናግረዋል በውይይታችን ላይ በቅርቡ ስራ ለመጀመር አስፈላጊውን ዝግጅት እያደረገ ያለው የመሰቦ ሲሚንቶ ፋብሪካ ተሳትፏል ሲሉም ገልጸው እስራው ለማስጀመር የሚያስችሉ የግብአት አቅርቦት እንዲያገኝም ተደርጓልም ነው ያሉት በውይይቱ አዲስ ለሚገነቡ የሲሚንቶ ፋብሪካዎች መደረግ ስላለበት ድጋፍ መነሳቱንና በተለይም ክልሎች አስፈላጊውን ድጋፍ እንዲያደርጉ መግባባት ላይ መደረሱን አመልክተዋል ወደ ሌላኛው መረጃችን የምናልፍ ይሆናል ውድ ቤተሰቦቻችን የኢፍድሪ ህገ መንግስት አንቀጽ 29 አንቀጽ 2 ሶስት እዝባር ለና አራት እንዲሁም በመገናኛ ብዙሃን አዋጅ ቁጥር 1238 ዝባር 2013 አንቀጽ መሰረት መገናኛ ብዙሃን የህዝብን ጥቅም የሚመለከት መረጃ የማግኘት መብት አላቸው ለዲሞክራሲያዊ እናም ተጠያቂነት ለሰፈነበት ስርዓት ግንባታ አስፈላጊ የሆኑ መረጃዎችን የማግኘትና የመመርመር የአሰራር ነጻነት አልፎ ተርፎም የህግ ጠበቃ እንደሚደረግላቸውም ተደንግጓል የምርመራ ጋዜጠኝነት ከማበረታታት አንጻርም ከህጋይ ማዕቀፎች ባለፈ እንደ መንግስት አቅጣጫ ተይዞ እንዲሰራ ክቡር ጠቅላይ ሚኒስቴር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው ማሳሰባቸው ይታወሳል በመርህ ደረጃ የዜጎች መብት የተረጋገጠበት የዲሞክራሲ ባህል የሚጎለብትበትንና ተጠያቂነት የሚሰፍንበት ስርዓት ለመገንባት የፍትህ አካላት ከመገናኛ ብዙሃን ጋር እጅና ጓንት ሆነው መስራት እጅግ ጠቃሚ መሆኑ የታወቀ ነው ይህ ይህ ሲረጋገጥ የሚችለው ደግሞ መገናኛ ብዙሃን ያለምንም መተውክና እንቅፋት ብዙ የምርመራም ጋዜጠኝነት ስራ መስራት እንዲችሉ መረጃ የማግኘት የመሰብሰብ የመመርመር ና የማሰራጨት መብታቸው ከማንም በላይ በፍትህ አካላት ሲረጋገጥና ጥበቃ ሲደረግለት ነው ከዚህ በተቃራኒ አግባብ የመገናኛ ብዙሀን ባለሙዎች የምርመራ ጋዜጠኝነት ስራ ላይ በማንኛው መንገድ እክል መፍጠር የዜጎች መብትን መደፍጠጥ የዲሞክራሲ ባህል ግንባታ ላይ አሉታዊ ተጽዕኖ መፍጠር እንዲሁም ተጠያቂነት እንዳያሰፍን ከአጥፊዎች ጋር እንደመተባበር ይቆጠራል ይሁን እንጂ ከቅርብ ጊዜያት ወዲህ የምርመራ ጋዜጠኝነት ስራዎች እንዲቆሙ ትእዛዝ የመስጠት አዝማሚያ እየተስተዋለ መጥቷል የመገናኛ ብዙሃን ባለስልጣናት ለመገናኛ ብዙሃን ስራ አስቻይ ሁኔታ እንዲፈጠረ በህግ የተጣለበትን ኃላፊነት ከመወጣት አንጻር መገናኛ ብዙሃን ከሚያከናውኗቸው የምርመራ ጋዜጠኝነት ስራዎች ላይ በማንኛውም አካል የሚፈጸም መዋከብ እንዲቆም ያሳስባል በተለይም የምርመራ ጋዜጠኝነት ስራ እና ተዋናይ መሆን የሚጠበቅባቸው የፍትህ አካላት ለዚህ ስራ አጋዥ እንጂ እክል እንዳይሆኑ ባለስልጣኑ ጥሪ ያቀርባል ታሳስ 24 2015 አዲስ አበባ በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ የመገናኛ ብዙሃን ባለስልጣን የተወደዳችሁ የቻናላችን ቤተሰቦች ለሰዓቱ ያቀረብ ነው መረጃ የተከታተላችሁትን ይመስል ነበረ በሌላ መረጃ ደግሞ እስከምንገናኝ ድረስ በእያላችሁበት መልካም ጊዜ የተመኘው በአዲስ መረጃ እስከምንገናኝ ድረስ ሰናይ ጊዜን ተመኘው